بصوا يا ابونا، برناباس الدكتور بأمريكا نيويورك هاجر هاجر سبكات ليقه ጳጳስ የቅዱስ ሲኖዶስ ዋና ጸሐፊ ብፁዕ አቡነ ሕዝቅኤል የወንጀ ማጂ ሀገረ ስብከት ሊቀ ጳጳስ ብፁዕ አቡነ ሰላማ የጎንደር ሀገረ ስብከት ሊቀ ጳጳስ ብፁዕ አቡነ ፊልጵዎስ የደቡብ ኦሞ ሀገረ ስብከት ሊቀ ጳጳስ ብፁዕ አቡነ ባርናባስ የዋግ ህምራ ሀገረ ስብከት ሊቀ ጳጳስ ብፁዕ አቡነ ኤርሚያስ የሰሜን ወሎ ሀገረ ስብከት ሊቀ ጳጳስ ክብርት ወይዘሮ ሰላማዊት ዳዊት የባህል ቱሪዝም ሚኒስትር ዴታ ክቡር ስለሺ ግርማ የቱሪዝም ሚኒስትር ዴታ የተከበሩ አቶ ጣሂር ኢብራሂም የአማራ ክልል ባህል ቱሪዝም ቢሮ ኃላፊ የተከበሩ አባ ጽጌ መዝገቡ የታላቁ የቅዱስ ላሊበላ ደብረ ከርቤ ዋና አስተዳዳሪ ክብርት ወይዘሮ ተስፋ ሀብቴ የላሊበላ ከተማ ከንቲባ የተከበራችሁ ሊቃነ መናብርት ቤተ ክርስቲያን የተከበራችሁ የጎጃም ያላችሁ ኃላፊዎች ክቡራትና ክቡራን የተከበራችሁ የፌዴራል የክልል የዞን የህዝብ ተወካዮች ክቡራትና ክቡራን አምባሳደሮች ክቡራትና ክቡራን ከሁሉ አስቀድሜ በዚህ በጌታችን በመድኃኒታችን በኢየሱስ ክርስቶስ የልደት በዓልና በላሊበላ የልደት በዓል ተገኝቼ መልእክት እንዳስተላልፍ እድሉን በማገኘቴ በራሴና በክልል ምክር ቤቱ ስም ምስጋናዬን ለማቅረብ እወዳለሁ። ለመላው የክርስትና እምነት ተከታዮች እንኳን ለጌታችን ለመድኃኒታችን ለኢየሱስ ክርስቶስ የልደት በዓልና ለቅዱስ ላሊበላ የልደት በዓል በሰላም አደረሳችሁ ለማለትም እወዳለሁ። ጌታችን መድኃኒታችን ኢየሱስ ክርስቶስ የተወለደበት ምስጢር የሰው ልጆች በምድር ላይ መኖር ከጀመሩበት ጊዜ አንስቶ የተሰጣቸውን ትእዛዛት በመተላለፍ ኃጢአት በመስረታቸው ከተፈቀደልን ዘላለማዊ ሕይወት ወደ ኃጢአት መንገድ በመሄዳችን ይህንን ሕዝብ ኃጢአቱን ለማስታረቅ መሆኑን የሃይማኖት መጻሕፍትና የሃይማኖት አባቶች ቤተ ክርስቲያንም በጽኑ ታስተምራለች። እኛ የሰው ልጆች ለሰራነው ኃጢአት ኢየሱስ ክርስቶስ ለኛ ሲል ለሰጠን ዘላለማዊ ሕይወት እንድናገኝ የተወለደ መሆኑ ለሰው ልጅ ያለውን ፍቅር ያሳያል። በመወለዱም የሰው ልጆችን ከኃጢአት እንድንነጻም አድርጎናል። ጌታችን ኢየሱስ ክርስቶስ ፍቅርን፣ መከባበርን፣ መቻቻልን እንዲሰፍን ለኛም አስተምሯል። በመሆኑ እኛም ጥላቻን በማስወገድና በመደጋገፍ በመከባበር አብሮ የመኖር እሴታችንን ልናጠናክር ይገባል። የክልላችን ብሎም የኢትዮጵያ ሕዝብ ዋነኛ ጥያቄው ሰላም መሆኑ የሚታወቅ ነው። ሀገራችን ኢትዮጵያ ሰላምን ለማምጣት ካላት ቁርጠኝነት የመነጨ ሁሉንም ችግሮች በሰላም ለመፍታት የሰላም ስምምነት መፈራረማችን ይታወቃል። ሰላም ያለው ጠቀሜታም በተለይ አምና የነበሩ ችግሮች ተወግደው ዛሬ በደመቀና በሰከነ ሁኔታ በዓላችንን ልናከብር ትልቅ አስተዋጽኦ ያደረገ መሆኑ ለሁላችንም ግልጽ ነው። በመሆኑም አገራችን የፈረመችውን የሰላም ስምምነት ወደ ተሟላና ዘላቂ ሰላም እንዲለወጥ ሁሉም ሕዝብ የራሱን አስተዋጽኦ እንዲያደርግ በዚሁ አጋጣሚ ለማሳሰብ እወዳለሁ። በመጨረሻም መላው የክርስትና እምነት ተከታዮች በዓሉን ስናከብር
إرس بأرس بمتساسب بمفك أكر يالو يللو بمردات ليون ميقبال بدقامي لما اللاو يكرستنا من التكتايوج بعلو يسلام يفكر ياندنتنا يمتشاچال انديون يتمنيو ملكان بعالي جالكون إتوبيا ناهز بوچوان فتاري بارك أمسك جنالو